Kasih malu, gue pemerintah sekretus, ahadu, amlak, amin. Sebahas lagi alihir, kira nasib fatara kemana amlakku. Sekitar lezat, namun kewazan, mekizah lezat. Nama sekitar lezat di fatara namlak acik di alihir, ya baik, isi kena ikhbau. Sebahas lama arya, amlak, zikisan awam merhani tina. Rani tajin lo mutawal, pemikir tajin lo mutawal. Dan natajin dan sekitar kedua seringgal mariamu, bisa gams kena alih ursaiku. Sebahas lama sekitar kursus, usah merhani, ayilena, usah wadana. Ailachin, amdachin, netegachin, gashachin lo mihol, pekanan mihol, letekkelem, merhani tina bifah. Lakusos injat naskelam yezak kamskan ala ursuyu. Kuburan apatuchi abu makakusat, kuburan apatuchi kasaust, kuburan ramungil, kuburan makamushiakonat, kuburan isimletatif nazamran, kuburan ikzabihiduj, apatuchi natuj, wakimbochehtuj, hullachuhu, balur izabihisim indabna abishachuhu, indabna kuhiyachuhu, amlakachim izabihir, bazihilat, bazihikipusufan, dimikisilatukadilin, sumulazala alamikadbarana itamasakeneyuwa. Ini kaum tamdai yang mesti kembali beti kebusan petari. Apa sahaja cinamlah kita beri, mereka kelak cinta kita mesti rentilah berundingkan tenden. Ia suka bersepakat dihonggal. Sambil tulat, ia mati usungil raf zatay. Kuterasa salat na salat sementen sefiuta melakukan nal. Arogi lepselai di serafi nyamori dalam dium damo. Arogi aku mana di siwayat jenis kemudilum. Dusun diwujudkan, ini nyom mati soi dalam arogi orang kumara, ya fener dawan, ikat dawan. Nah, ini dengan dawan mati soi nanti arogi aku mara dengan dawan diserapi dengan dawan arogi dengan dengan dawan mino. Nah, ini bersifat sama tetapi kita macam ini tiup oleh Islam dan semai tujuan macam tu, angkat mesum mudah fitur ni ada. Zari benda melekat tu, mati dusun gel rafzatin, kekut rasa semen tujuan ros, kekut ayah hulat terus yang dawan anak bau na. Kisah jenis kami fikir jelas yang lalu ini mazhab kerus kita bicara nama nak kita nak. Ia nam si negara cawu anda makan dan matu lije ahum mautah cina negara kita matu kejihin cahana pat. Bayu itu tenoran lici jalan segera lalu. Ia susun terus tu kadar kena zaman tu kata kata lo. Nahom kasau le tanat jemro dan ini fasad sir. Wahalau kerwa ia susun cahf dasa saj. Belum buat. Susun bicara ia dasa skundohana ini nallo telinga perhatiina. Yesus menjawab raya terna dijauhi. Aisyah menjadi syarif nushar. Anak setitum kezia saat jemra damage. Imam Yusuf bin Raf. Jadi kalau nasrul sejumput sembilan jamros kekutar ayah untuk terusian. Kalau sudah kalu yang nak kacau negara bersama kita nasakan dewa. Betul ya. Yang mungkin ini hasab senarai sahaja kita nak. Ia anda makan dan bilau sun nama mereka terna. Kerja kita itu pun dengan mereka. Makunin malah bagi itu kampar gaji malah, no? Isma makunin ni pula baca cina juga malah cik gaji anak malah, makunin malah. Nah, zila yang lalu kifil makunin milo, makunin apa kura? Ia kura anak malah, no? Ia mana anak malah, no? Ia kura anak malah, no? Ia kura anak malah, tetam telik sultan yang lalu, no? Kelal sultan ada lalu. Nampak sahli mana dia malah, no? Ia kura anak malah. Yazid bertekstian asalnya dari beliau anda metrat malafna. Bermaksud dia wujud alafi yang mana mazaz menazaz demikian. Bukrawu ditandas ditayek, bukrawu diserat ditayek. Wujud bukrawu digawu digawanyu sebut nasul takar misal ditayek sah. Ia bukrawu alaka, ia bukrawu asalnya dari terbeli terlah. Bazaar waktu kita cuci bermata abad zaman, ia bukrawu alaka mihun sebut itu lagi nacau. Ayuh dah mohon acau bicara saya hol. Mereka boleh ayuhud zaman atau macam saya pun, waktu yang berlalu sementara itu ia ayuhud ayat budin nampak. Ia rambanat, ia kanak-kanak, salukan, perisian. Hab, kami baru antu budin, abai itu mukrab terlalu meter ramu. Abai itu mukrab, kami baru dia mukrabu anak ojo, mereka boleh one ojo macam. Lihat bahagian kita mereka malas itu, isu kahwa, abalat itu kami baru malas itu. Betul semua mata, betul standard, ramu standard, lazi, lazi tangan terus nak kahwa, lazi standard. Wujud kaza kita cemerlang lagi, lalu urat kita sedestamat, biasa. Lihat kaza, apa itu mukrab mimbaru? Yang betul betul no yang betul. Betam kalal negara nampak. Nasib makawi yang mimbaru, kerusos berfit, urat itu amat kalem mengroyer baru. Makawi yang bayuhudah makawi malah no. Kita sedekasi, yang betul terlalu no. Kebar negara no. Kreatif Israel yang betam, ia termarlo ko debabino diyor no. Nilo caiza negastat ia gempu, makanya sunyi atafu. Aku ni dia marlo ko, bahilah cun dia atafu. Wagai cuma jatuh fusilan berat,
በራሳቸው መንገድ ተቋቁሞ የቤተ መቅደሱ ወግና ስርዓት መጠበቅ አለብን ብለው በጦርነቱም ጭምር ድል ያደረጉ ሰዎች ናቸው። እነሱ አበይተ ምኩራብ እና ምኩራቡን እኛ እንይዘዋለን እኛ እንቆጣጠረዋለን ብለው በቡድን እየተቀባበሉ ይመሩ የነበሩ እነሱ መኳንንተ ምኩራብ፣ አበይተ ምኩራብ፣ የምኩራብ አለቆች እየተባሉ ይጠራሉ። ከእነዚያ ውስጥ አንዱ ይሄ ጌታችንን የጠየቀው ሰው ነው፣ መኮንነ ምኩራብ ይባላል። ጌታችን ደግሞ በሚያስተምርበት ተአምራት በሚያደርግበት ጊዜ የሚፈልጋቸው ሰዎች አሉ። ለምሳሌ ከፈሪሳውያን ኒቆዲሞስ፣ ከባለጸጎች እንደነ ዮሴፍ ዘአርማትያስ ያሉ ሰዎች፣ እነዚህን ሰዎች ይይዛል። ከተራው ሰው ደግሞ ከመጸባን ተቀራጮች የሚወስዳቸው ሰዎች አሉ። ካህናቶች የወሰዳቸው ሰዎች አሉ። አሳ ከሚያጠምዱ የወሰዳቸው ሰዎች አሉ። ልዩ ልዩ ስራ ከሚሰሩ የወሰዳቸው የተቀበላቸው ሰዎች አሉ። ስለዚህ ይሄን ሰው ይፈልገዋል። ይሄ የመኮንን የምኩራቡን አለቃ የምኩራቡን መኮንን ገዢ የሚፈልገው እሱን ተከትለው የሚያምኑ ሰዎች አሉ። ይህን ሰው ካገኘው ክርስቶስን ከተከተለ ይህን ተአምር ካደረገለት ለምኩራቡ አለቃ እኮ ባለፈው እንዲህ ተደርጎለታል ብለው ክርስቶስን እንዲከተሉት ይፈልጋል። ስለዚህ አንድ ተአምራት ያደረገለት ይሄ ነው። ከዚህ በፊት ስናይ የመቶ አለቃው ብለን ያነሳናቸዋል። አሁን እሱ ወታደሮችን የሚወክል ነው። የመቶ አለቃው ከሮማውያን ወገን ነው። ይሄ ግን አይሁድ ወገን ነው። ከሮማውያን ወገን ለሆነው ለመቶ አለቃ ተአምራት አድርጓል። በቃል ብቻ ልጁን ፈውሶ በዚህ ምክንያት ከወታደሮች ብዙ ተከትለውታል። ከሮማውያን ያምኑበት ይችላል። አሁን ደግሞ ከምኩራቡ አለቃ አንድ ሰው ክርስቶስ ይፈልጋል ማለት ነው። ምን ማለት ነው? የማቴዎስ ወንጌል ምዕራፍ 9 ላይ የተደረጉት ተአምራት ሴሌክት ተመርጠው የተቀመጡ ናቸው። ታሪኮቹ ፍሰቱ ነው። የመቶ አለቃውን ሰው ይፈልጋል። ከዛ የጴጥሮስን አማት ይፈውሳል። ከዛ ብዙ ንጉያን ይፈውሳል። ከዛ በታንኳው ተአምራት ያደርጋል። ከዛ ጋር ያደረባቸው በጌርጌሴኖን እነሱን ይፈውሳል። ከዛ በኋላ ደግሞ ሽባ የነበረው ሰው አልጋውን ተሸክሞ እንዲህ ያደርጋል። ከዛ በኋላ ከፈሪሳውያን ጋር ክርክር ማቴዎስ አስከትሎ፣ ከዛ በኋላ ደግሞ ወደዚህኛው ተአምር ይመጣል። ስለዚህ የምኩራቡ አለቃ በጣም ወሳኝ ተአምር ነው። ወደፊት በደንብ እንመለከተዋለን እና ይህንንም ሲነግራቸው አንድ መኮንን መጥቶ ግን ይህንን ሲነግራቸው የሚለው ስለ አሮጌው አቁማዳ እና ስለ አዲሱ ወይን ጠጅ ሲያስተምራቸው የመቶ አለቃው ሰው መጥቷል እና ትምህርቱን አቋርጦ ነው የገባው። የሰው ደንግጦ ነው የመጣው። እጅግ በጣም የሚፈልገው ነገር አለ፣ እንመለከተዋለን። በጣም አቋርጦ ራሱ ስቶ አይነት ነው የመጣው። አንዳንድ ሰው አለ እንደዛ ሲቸግረው እግዚአብሔርን ለመለመን ሩጦ ይመጣ ሰው አለ። እሱ በነገራችን ላይ እሱ መልካም ነገር ነው። አንድ ነገር ሲገጥመን መተን በእግዚአብሔር ፊት ማልቀስ፣ በእግዚአብሔር ፊት እንባችንን ማፍሰስ፣ በእግዚአብሔር ፊት ማንኛውም ነገር ማቅረብ እጅግ በጣም መልካም ነገር ነው እና ይህ ሰው አቋርጦ መግባቱ እንደ ዕዳ አልተቆጠረበትም። ምክንያቱም እግዚአብሔር የመጣበትን ሁኔታ ያውቃል። የሚወዳት ልጁ ታናሹ ልጁ ሞታበታል። ስለዚህ ክርስቶስ ይህን ስለተረዳ አቋርጦ በመግባቱ ምንም አላለም እና መጥቶ እየሰገደ ይላል። እየሰገደ እባክህ ብላቴናዬ ታማለች እና እጅህን ጫንባት በሕይወት ትኖራለች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቀው። የምኩራቡ አለቃ ስሙ ኢያኢሮስ ይባላል። ማን ይባላል? ኢያኢሮስ ተብሎ ይጠራል ስሙ ማለት ነው። ምንድን ነው አሁን በነገራችን ላይ በወንጌላዊ አገላለጽ ልጄ ሙታለች አይደለም የሚለው በማን ነው? በማርቆስ አገላለጽ። ማርቆስም ሉቃስም ላይ ብታዩ ልትሞት ቀርባለች ነው የሚለው። ማርቆስም ሉቃስም ሙታለች ብሎ አይደለም የጠየቀው ነው የሚሉት ሁለቱ ወንጌላውያን። ልትሞት ቀርባለች እና እባክህ ናና እጅህን ጫንባት ትድናለች በሕይወትም ትኖራለች ብለው ጠየቁት ይላል። ማቴዎስ ግን ሙታለች ብሎ ጠየቀው እና እባክህ አድንልኝ አለው ነው የሚለው። አንዳንድ ጊዜ እንዲህ አይነት ያጋጥማቸዋል። አንዱ ቦታ ሙቷል የተባለው ሌላ ቦታ ሊሞት ነው የሚል ሀሳብ ልታገኙ ትችላላችሁ። እንደዛ የሚሆነው ግን ምንድን ነው የታሪኩን ፍሰት ተካፍለው ስለሚጽፉ ነው። አሁን ማርቆስና ሉቃስ ከመጀመሪያው ጀምሮ ሰውየው ታሪኩን ልነግራችሁ ነው። አሁን በደንብ ስሙኝ። ይሄ ኢያኢሮስ የምኩራቡ አለቃ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲሄድ ልጅቱ ገና አልሞተችም ነበር። እየሰማችሁ ነው? ገና ምን አላለችም ነበር? አልሞተችም ነበር ሲመጣ። ነገር ግን ለሞት ቀርባ ነበር፣ ደክማ ዝልፍልፍ ብላ ነበር። እና እንደ ማርቆስና እንደ ሉቃስ አገላለጽ ትክክለኛውን ታሪክ ይሄ ነው። እና ለምንድን ነው አሁን የመቶ አለቃው ልጅቱ ሞታ ቢሆን ኖሮ ወደ ኢየሱስ ክርስቶስ ላይሄድ ይችል ነበር? ኢየሱስ ክርስቶስም ከዚህ በፊት ባለው ታሪክ የሚያውቀው ሙት ሲያስነሳ አይደለም። ምን ሲያስነሳ አይደለም? ሙት ሲያስነሳ። አሁን ለምሳሌ ማቴዎስ ወንጌል ምዕራፍ 8 ላይ ብዙ የፈውስ ታሪኮችን አይተናል። ሙት ግን አስነሳ የሚል አይተናል ከዚህ በፊት? አሁን በማቴዎስ ወንጌል ፍሰት ነው እያልኳቸው ያለው። በማቴዎስ ወንጌል ፍሰት በማርቆስ ቢሆን በሉቃስ ቢሆን ከዚህ በፊት ሙት የማስነሳት ታሪክ የለም። አሁን ጌታችን ብዙ ድውያንን ፈውሷል። መናፍስትን በቃሉ አውጥቷል። ባህር ገስጿል። ማዕበል ሞገድ ጸጥ አድርጓል። አልጋ ላይ ሽባ የነበረውን ሰው ለብዙ ዓመት እሱም አልጋውን ተሸክሞ እንዲሄድ አድርጓል። ከዚህ በፊት ሙት አስነሳ የሚለው የለም። ይሄ መኮንን የምኩራቡ አለቃ የሰማው ክርስቶስ ሙት እንደሚያስነሳ አይደለም የሰማው፣ ድውይ እንደሚፈውስ ነው። ስለዚህ ከቤቱ ተነስቶ የመጣው ገና አልሞተችም ታማለች፣ ግን
ስለዚህ ያንን የመሳለቀውን በቃል የፈወሰ ሰው ልጄ ከመሞቷ በፊት ሊፈውሳት ይችላል ብሎ ነው የመጣው እንጂ ሞታ ቢሆን ኖሮ ተስፋ ቆርጦ አይመጣም ነበር። ለምን ይሄን ታሪክ ያቀርብ? ምናልባትም ክርስቶስ ሞት እስከማስነሳ ድረስ አቅም ላይ ሆኖ ይችላል ብሎ ያስባል። ታሪኩን በደንብ እየተረዳችሁ ይቆም። ስለዚህ ይሄ ሰው ልጅቷ ከመሞቷ በፊት ነው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የመጣው። ታዲያ እንደሱ ከሆነ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለምንድነው ሞታለች አለው ብሎ ማቴዎስ የጻፈው ለምንድነው ቢባል ማቴዎስ የመጨረሻውን የታሪክ ፍጻሜ ነው የተመለከተው። ማቴዎስ በቃ ይሄ ልክ አነጋገራችን አሁን አንዳንድ ሰው በጣም ከደከመ ሞቷል እኮ በቃ እንደዚህ ነው የምንለው። ለምሳሌ አንዳንድ ሰው በረሃብ እኮ ሞቷል አይደል የምንለው? መንገድ ገድሎኛል ነው የምንለው። ግን እኮ አልሞትንም እኮ እኛ ራሳችን እየተናገርን ነው። ረሃብ ገድሎኛል፣ መንገድ ገድሎኛል፣ ስራ ገድሎኛል፣ ድካም ገድሎኛል፣ ሞቻለሁ እኮ የለውም እኮ እንላለን። የዛ አይነት አነጋገር ነው ልጄ ሞታለች የሚለው አነጋገር። ነፍሷ ከስጋዋ ተለይቷል ማለት ሳይሆን ቀርባለች በቃ እና ልጄ ሞታለች በቃ ድረስልኝ ጉዳዩን በጣም ማክበዱ ነው እሱ። ይህንን አነጋገር ወንጌላዊ ቅዱስ ማቴዎስ አስቀምጧል። እና በዚህ ግራ እንዳትጋቡ ነው የመጀመሪያው። እና ልጄ አሁን ሞተች ካለው በኋላ እንደውም በማርቆስ ወንጌል ምዕራፍ 5 ቁጥር 23 ላይ እንዲህ ነው የሚለው፣ ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው ይላል። እዚህኛው ላይ እየሰገደ ለመነው ይላል የማቴዎስ ማቴዎስ እየሰገደለት ጠየቀው ይላል። ይሄ ደግሞ አጥብቆ ለመነው ይላል። መኮንኑ የመቶ አለቃው በጣም ብዙ የሚወክላቸው ጉዳዮች አሉ። ቅዱሳንን ይወክላል፣ ነቢያትን ይወክላል፣ ሐዋርያትን ይወክላል፣ ሰማዕታትን ይወክላል፣ ሊቃውንትን ይወክላል፣ መምህራንን ይወክላል፣ ካህናትን ይወክላል። የሚለምኑ ስለ ህዝቡ የሚለምኑ ስለ ታመሙት የሚለውን ስለ ድውያኑ የሚለምኑ እነሱን አባቶችን ንስሐ አባቶችን ነፍስ አባቶችን የሚወክል ነው። የምኩራቡ አለቃ አስተዳዳሪ፣ የቤተ ክርስቲያኑ አለቆች የሆኑ ካህናት፣ የቤተ ክርስቲያኑ አስተዳዳሪ የሆኑ በቃለ እግዚአብሔር ቤተ ክርስቲያንን የሚያስተዳድሯት አባቶች ስለ ህዝቡ ይጸልያሉ። ለምሳሌ አንድ ነፍስ አባት መጥቶ ስለ ልጁ ይጸልያል። ልጄ ታማብኛለች እና እባክን ፈውስልኝ፣ እባክን እጅህን ጫን፣ በህይወት ትኖራለች፣ እባክን አድናት ብለው ይለምናሉ። ይሄን የሚያሳይ ነው። ቅዱሳን ስለ ኢትዮጵያ ይጸልያሉ። ቅዱሳን ስለ ምእመናን ይጸልያሉ። ቅዱሳን በአጸደ ስጋ በአጸደ ነፍስም ይጸልያሉ እና ይህ የምኩራቡ አለቃ እነሱን የሚወክል ነው። ነቢያት ስለ አዳም ጸልየዋል፣ ስለ ነፍሳቸው ጸልየዋል፣ ስለ መንፈሳቸው ጸልየዋል፣ ስለ ራሳቸው ጸልየዋል። ይህንን የሚያሳይ ጭምር ነው። ይህንን የሚያመለክት የምኩራቡ አለቃ ኢያኢሮስ እነሱን ወክሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቧል። ባጭሩ ለማስቀመጥ ነው እጅህን ጫንባት የሚለው አነጋገር ለምንድን ይህንን የተናገረው? እጁን እንዲጭንባት የፈለገው ምንድን? ይሄ ሰው በመንፈስ ቅዱስ ፊቱ ተጸፍቶ አፉ ተከፍቶ እንዲናገር የተደረገ ሰው ነው። አሁን ፈውስ የሚባለው ጌታችን በቃል ፈውሷን ከዚህ በፊት በቃል ብቻ እንዳመንክ ይሁንል ተብሎ መቶ አለቃው ተልኮ ልጁ ድኖ አግኝቶታል። የማቴዎስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ የተመለከትነው እንደ እምነታችሁ ይሁንላችሁ ብሎ በቃል ብቻ ፈውሶታል። ይሄ ሰው እየጠየቀው እጁን ነው የጠየቀው። ለምንድን ነው እጁን በተለየ ሁኔታ የጠየቀው? እጅን ጫንባት የሚለው እጁን እንዲጭንበት የፈለገው ለምንድን ነው የሚለው እንዳልኳችሁ እጅ የሚለው በጣም ብዙ የሚያሳያቸው ነጥቦች አሉ። በመንፈስ ቅዱስ ተጸፍቶ የተናገረ ሰው ነው ምስጢሩ ብያችኋለሁ። የመጀመሪያው የእጅህ ፍጥረት ናት ሲል ነው። የምንህ ፍጥረት ናት? የእጅ ፈጣሪነቱን እየመሰከረ ነው። በመንፈስ ቅዱስ ተጸፍቶ ማለት ነው። ይህን ልበ አምላክ ዳዊት ይናገራል። እደዊከ ገብራኒ ወለሐኳኒ፣ እጆች ፈጠሩኝ አበጃጁኝ ይላል። አዳምን እግዚአብሔር በእጁ ፈጥሮታል። ጭቃ አብክቶ ከአራቱ ባህርያት አዳምን ፈጥሮታል። እፍ ብሎ ነፍስን ሰጥቶታል፣ ልጅነትን ሰጥቶታል። ሰው እንዲህ ነው የተፈጠረው። በእግዚአብሔር እጅ የተፈጠረ ሰው ይቺ ሴት ይቺ ልጅ ከተፈጠሩት ፍጥረታት ከሰዎቹ እንደ አንዷ ናትና የእጅ ፍጥረት ናትና እጅህን ጫንባት አለው። ምንህን ጫንባት? እጅህን ጫንባት በሕይወትም ትኖራለች የሚለው ቃል የእጅህን ፍጥረት ናት የሚለው የሚያሳይ ነው። ሌላ ሁለተኛው ደግሞ እጅህ የሚለው ስልጣንን የሚያሳይ ነው። ምንን የሚያሳይ ነው? እጅ የሚለው ስልጣንን የሚያሳይ እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ስልጣኑን እየተናገረ ነው። ትችላለህ፣ ማዘዝ ትችላለህ፣ ሁሉን ማድረግ ትችላለህ፣ ሁሉ በእጅህ ነው፣ ሁሉ በደጅህ ነው የሚለውን ቃል እየተናገረ ነው። እጅ ስልጣንን የሚያሳይ ነው። ክንድ ስልጣንን የሚያሳይ ነው። ይሄ እጅ እስራኤላውያንን የመራ ባህር የከፈለ 40 ዓመት የጠበቀ እጅ ነው። ጠንካራ ክንድ ነው። ይህንን እየገለጠ ነው። ስለዚህ ስልጣኑን ማሳየት ነው። እጅህን ጫንባት የሚለው በስልጣንህ እዘዝ፣ እዘዝ ነው። በቃ እዘዝ እና ልጄ ትድናለች የሚለውን የሚያሳይ ነው። ሌላው ደግሞ እጅ የሚለው መድኃኒትን የሚያሳይ ነው። ምንን የሚያሳይ ነው? እጅ መድኃኒትን የሚያሳይ ነው። አንዳንድ ሰዎች እጅ ምንድን ነው ይላሉ፣ መድኃኒት ነው የሚሉ ሰዎች አሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሁለንተናው መድኃኒት ነው።
ከራስ ጠጉሩ እስከ እግር ጥፍሩ ድረስ ያለው ኢየሱስ ተብሎ የሚጠራው ስም የሚባለው ከራስ ጠጉር ጀምሮ እስከ እግር ጥፍሩ ድረስ ያለውን አካል የሚተክስ ነው የሚወክል ነው። ኢየሱስ ተብሎ ሲጠራ የራስ የጸጉሩ ቅንጣት መድኃኒት ነው ማለት ነው። የእግሩ ጥፍር እጁ ላይ ያለው ጥፍር መድኃኒት ነው ማለት። ምክንያቱም ስም የአካልን ውክልና የሚወስድ ነው። የምንን ውክልና? የአካልን ውክልና። ይሄ በጣም ወሳኝ ነገር ነው። የአካልን ውክልና። አንድ ሰው መታወቂያውን ሲያሳያችሁ መታወቂያው ውስጥ እሱ አለ። እኔ ለምሳሌ ነቃጥበብ ከፍ ያለው የሚባለው ይሄን ስም ስሰማ ሙሉ ስሜን ስሰማ መላ ሐዋሳቴ መልስ ይሰጣል። ለዚህ ስም አቤት ለባ እደነግጣለሁ ዞራለሁ። ስለዚህ መልስ ይሰጣል። ለምን ነው አካሌ በሙሉ መልስ የሚሰጠው? ስሜ የአካልን ውክልና ወስዷል። ኢየሱስ የሚለው ስም የክርስቶስን የአካል ውክልና ወስዷል። ስለዚህ መድኃኒት ነው መላ አካሉ እና እጅ መድኃኒት ነው። በተለያየ ጊዜ ነቢያት እንዲህ ብለው ጠይቀውታል። ለምሳሌ ልበ አምላክ ዳዊት መዝሙር 143 ቁጥር 7 ላይ ፈኑ እዴከ ማርያም እጅህን ከአርያም ላክ ምንህን እጅህን ከአርያም ምንበል ላክ ብሎ የተናገረ ያንን መድኃኒትህን ማለት ነው። እጅህን ከአርያም ላክ ማለት ወልድን ላክ ማለት ነው። አብን ሲጠይቀው እግዚአብሔር አብን ሲጠይቀው ውረድ ተወለድ ተሰቀል ሙት አድን ብለህ መድኃኒት የሚሆነው ልጅ ላክ ማለት ነው። ሐሳቡ እሱ ነው። እና እጅ መድኃኒትን የሚያሳይ ነው። የመጨረሻው ደግሞ እጅ ህይወት ነው። እጅ ምንድን ነው? ህይወት ነው። ሰዎች በእጃቸው ይመገባሉ፣ በእጃቸው ይጠጣሉ። አብዛኛውን የምናከናውነው ነገር በእጅ ይሰራል፣ በእጅ ይከናወናል። ስለዚህ ህይወታችን እጃችን ውስጥ አለ። በእጃችን ጎርሰን በእጃችን በልተን እኛ መጉረስ ባንችል እንኳን በሰዎች እጅ ጎርሰን በልተን ህይወት እናገኝ። ስለዚህ እጅ መድኃኒት ነው። ይሄ እጅን ስጠኝ ሲባል እርዳኝ ማለት ነው። ይህንን ጭምር በህይወት እንድቆይ እንድጸና እንድኖር አግዘኝ የሚለውን የሚያሳይ ነው። ስለዚህ እጅ ህይወት ነው። ስለዚህ እጅህን ጫንባት የሚለው በአጠቃላይ የእጅ ፍጥረት ናት። ሁለተኛ ደግሞ ስልጣንህን ተጠቅመህ አድን፣ ሶስተኛ መድኃኒትንህና አድን፣ አራተኛ ህይወትንህና ህይወትን ስጣት የሚለውን የሚያሳይ ነው። ልበ አምላክ ዳዊት እንዲህ ብሎ ተናግሯል። መዝሙር 38 ቁጥር 5 ላይ አቤቱ አንተ እነሆ የቀድሞውንና የኋላውን አወኪልና አንተ ፈጠርከኝ እጅህንም በላዬ አደረክ ይላል። ምንህንም እጅህንም በላዬ አደረክ ይላል። የእግዚአብሔር እጅ ይህን መቅደስ ትከድናለች። እኔና እናንተ አሁን ያለነው የእግዚአብሔር እጅ ላይ ነው። የማን እጅ ላይ ነው? የእግዚአብሔር እጅ ላይ ነው። የእግዚአብሔር እጅ የምንቆምበት ነው። የእግዚአብሔር እጅ የምንቀመጥበት ነው። የእግዚአብሔር እጅ የምንበላበት ነው። የእግዚአብሔር እጅ የምንጠጣበት ነው። የእግዚአብሔር እጅ ከክፉ ሁሉ የምንጠበቅበት ነው። እጅን ጫንባት የሚለው የሚያሳየው ይሄ ነው። ዛሬም በእያንዳንዳችን ላይ እጁን እንዲጭንብን የአምላካችን ቅዱስ ፈቃድ ይሆንልን። ሌላው በህይወት ትኖራለች የሚለው ትድናለች የሚለው ብቻ አይደለም፣ ትነሳለች የሚለውን ቃል የሚያሳይም ጭምር ነው። እንዳልኳችሁ አሁንም በመንፈስ ቅዱስ ተጽፍቶ የሚናገር ሰው ነው። ትንቢተ ሆሴዕ ምዕራፍ 6 ከቁጥር 1 ጀምሮ ስትመለከቱ እርሱ ሰብሮናል ይላል። እርሱ ይፈውሰናል፣ እርሱ መቶናል፣ እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛው ቀን ያስነሳናል ይልና በፊቱም በህይወት እንኖራለን ይላል። በምን እንኖራለን? በህይወት እንኖራለን። በቃ እርሱ የሰበራት ሴት ናት ይቺ። የእግዚአብሔር ክብር እንዲገለጥ ዝም ያለ ይሄ በሽታ እንዲመጣ እንድትሞትም ጭምር የእግዚአብሔር ፈቃዱ ነው። አንዳንዴ እንደሱ አለ። ለምሳሌ የዮሐንስ ወንጌል ምዕራፍ 9 ላይ ይሄ ሰው እውር ሆኖ የተወለደው ለምንድን ነው? በማን ኃጢአት ነው ብለው ሐዋርያት ጌታን ጠይቀውታል። በዘመዶቹ ወይስ በራሱ ተብሎ ሲጠየቅ ኢ ውእቱ አበሰ ወኢ አዝማዲሁ፣ እሱም አልበደለም ዘመዶቹም አልበደሉም። አና ከመያስተርኢ ስብሐት እግዚአብሔር፣ የእግዚአብሔር ክብር እንዲገለጥ። የማን ክብር እንዲገለጥ? የእግዚአብሔር ክብር እንዲገለጥ። አንዳንድ ጉዳዮች እንደዛ ይሆናሉ። የእግዚአብሔር ክብር እንዲገለጥ ልንታመም እንችላለን። ከክፉ ሁሉ ይጠብቀን። አንዳንድ ጊዜ በሽታዎች ሁሉ ከመጥፎ የሚመጡ አይደሉም። እግዚአብሔር ፈውሶን በዛ ፈውስ ደግሞ የእግዚአብሔር ስም እንዲከብር እንዲመሰገን የሚሆኑ አሉ። ስለዚህ እሱ በጣም ብዙ ነገሮች አሉ እግዚአብሔር በዚህ በኩል የሚያከናውናቸውና ትነሳለች የሚለውን ቃል ለማሳየት በህይወት ትኖራለች የሚለውን ነው። ሌላው ሰገደለት የሚለው ቃል ነው። ይህ አሁን በመንፈስ ቅዱስ ተጸፍቶ ብያችኋለሁ። መንፈስ ቅዱስ አስገድዶት ለክርስቶስ የባህሪ ስግደት እንዲሰግድለት አድርጓል። የምን ስግደት? የባህሪ ስግደት። ልጄን አድል የሚለው ቃል አሁን በቀላሉ መጠየቁ ብቻ አይደለም፣ መስገድ ያስፈልጋል። ለምሳሌ ምን ማለት ነው? በሌላ አባባል ጸሎት ስግደት ያስፈልገዋል። ጸሎት ስግደት የሚያስፈልጋቸው ጸሎቶች አሉ። ለምሳሌ በእርግጥ ስናነብ ከሆነ እያነበብን ከሆነ በቃል ከሆነ የሚጸለየው እየሰገዱ መሬት እየነኩ መጸለይም ጭምር እንደሚገባ፣ እያነበብን ከሆነ ደግሞ ቢያንስ ከወገብ ከአንገት ቀለስ ማለት መስገድ እንደሚገባ የሚያሳየን አጥብቆ ለመነው ብሎ ማርቆስ የገለጠው ይህንን ስግደቱን ነው። ስግደት ሲጨመርበት ሰቂለ ህሊና
ከጸሎታችን ጋር ሲሆን አንድ ላይ እግዚአብሔርን አጥብቆ መጠየቅ ነው። እንደገና ደግሞ ሕዋሳትም ጭምር ይሰበሰባሉ፣ መገዛትንም ጭምር ያመለክታል። ስለዚህ ይሄ ሰው ዝም ብሎ አይደለም ሂዶ እንደው ደረቱን ነፍቶ ባክል ጀታማለችና ጅንጫንባት አይደለም ያለው። ትሁት ሆኖ ራሱን ዝቅ አድርጎ የሰገደ ተገዢ ሆኖ አለቃ ሲሆን የምኩራቡ አለቃ ሲሆን ተሰው። ይሄ ለብዙ ነገር መልእክት አለው፣ ለሊቃነ ጳጳሳት፣ ለኤጲስቆጶሳት። ማንንም በእግዚአብሔር ፊት እንዲማለን እንዲሰግድ የሚያስፈልግ እንደሆነ የሚያሳይ ነው። ቄስም ቢሆን መነኩሴም ቢሆን ማንንም በእግዚአብሔር ፊት መደፋት አለበት። ይሄ ቀና ብሎ ኮራ ብሎ እኔ አይገባኝም ብሎ ተከናንቦ መንበሩ ፊት ሲደረስም ብሎ አማቱ እሱ ማይታሰብ ትክክልም አይደለም። ማንም ቢሆን በእግዚአብሔር ፊት መውደቅ አለበት፣ መቅለጥ አለበት። ይህንን የሚያሳይ የምኩራብ አለቃ ነው፣ ትልቅ ስልጣን ነው ብያቸዋለሁ። እንዲህ ያለ ባለስልጣን ሲሆን የምኩራብ አለቃ ሆኖ በጌታ ፊት ሲቆም ራሱን ከፍ አላደረገም፣ ዝቅ ብሎ ወድቆ ለምቶ ነው። ይህን ጭምር የሚያሳይ ነው እና በጣም አስደናቂ አሁን በመንገድ የሚያደርገው ነገር ነው። ጌታችን አሁን ይችን ሴት ከሞት ለማስነሳት እየሄደ ግን በመንገድ ደግሞ የሚሰራቸው ስራዎች አሉ። ይሄ የሚያሳየው እያንዳንዱ እርምጃ ብዙ ጊዜ የምገልጠው መለኮታዊ ቀጠሮ አለው እያልኩ የምናገረው ነገር አለ። ጌታችን 33 ዓመት ከሶስት ወር በኖረበት ጊዜ ሁሉ እግሩን አንስቶ የሚጥልበት ሁሉ ትርጉም አለው። ዝም ሲልም ትርጉም አለው፣ ሲናገርም ትርጉም አለው፣ ሲፈውስም ትርጉም አለው፣ ሲያስተምርም ትርጉም አለው፣ ሲቆጣም ትርጉም አለው፣ ሲተኛም ትርጉም አለው። የመዳናችን ጉዳይ እያንዳንዱ ይሄ የተቃጠለ የባከነ የሚባል ደቂቃ፣ ሰከንድ፣ ማይክሮ ሰከንድ የሚባል በጌታችን ዘመን የለም። ይህን በደንብ ማወቅ መቻል እና ጌታችን ያችኛዋን ሊያስነሳ እየሄደ በመሃል ደግሞ 12 ዓመት ሙሉ ደም ይፈሳት የነበረችን ሴት በመንገድ አግኝቷታል። በጣም አስደናቂው ታሪክ ደግሞ የዚች ሴት የደም መፍሰስ ታሪክ መጀመሪያና የሟቿ ልደት አንድ ቀን ምናልባትም ቅጽበት ሊሆን በሚችል መልኩ እንደዛ ተገልጧል። በትርጓሜ ብቻ አይደለም፣ የሉቃስ ወንጌል ምዕራፍ 8 ቁጥር 42 ላይ ገልጦታል። ይችን ህፃን የሞተችው የ12 ዓመት እንደነበረች። የስንት ዓመት? የ12 ዓመት ሟቿ ማለት ነው። ሟቿ በ12 ዓመቷ ነው የሞተችው። ያቺ ደግሞ ስንት ዓመት ነው ደም የሚፈሳት? 12 ዓመት። ስለዚህ ይችኛዋ ደም መፍሰስ የጀመራት ቀን ቅጽበትና ይችኛዋ ሟቿ የተወለደችበት ቅጽበት አንድ ነው። ይህን ምክንያት የሚያውቀው እግዚአብሔር ብቻ ነው። ምን ማለት ነው? ይችኛዋ 12 ዓመት የሆናት ሟቿ ከእናቷ ማህፀን ዱብ ባለችበት ቅጽበት፣ ይችኛዋ ሴት ደግሞ ከማህፀኗ ደም ዱብ ያለበት ቅጽበት አንድ ነው። በምን እንደተገናኙ አንዳንድ ታሪኮች አሉ እንደዛ የሚገናኙ። እነዚህን ታሪኮች የሚያውቃቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው እና መንገዱን እንዴት እየጠረገው እንደሚሄድ፣ እንዴት እየሰራ እንደሚሄድ፣ እንዴት የመጣበትን ዓላማ እየተረጎመው እንደሚሄድ። ይሄ ማለት በሌላ አባባል ምን ማለት መሰላችሁ? አንድን መጽሐፍ ይዛችሁ ስታነቡ ከገጽ ገጽ እየዘለላችሁ ነው እንደምታነቡት? እየዘለላችሁ እያለፋችሁ አይደለም። የመጀመሪያውን ገጽ ከዛ ሁለተኛ፣ ሶስተኛ እንደዚህ እያደረግ ክርስቶስ 33 ዓመት ከሶስት ወር እንዲሰራ ያለው ልክ እንደ መጽሐፍ በቅደም ተከተል እያነበበ እየገለጠ እያነበበ እየገለጠ እያነበበ የሰላሳ ሶስት ዓመቱ በፊቱ የተቀመጠለት የማዳን መጽሐፍ እሱ ሲጠናቀቅ ነው ክርስቶስ ወደ ሰማይ የሚያርገው መጽሐፍ ነው። ይሄን እየገለጠ ነው የሚሄደው። ስለዚህ ምዕራፉ አሁን ይሄ ምዕራፍ 12 ዓመት ደም የሚፈሳት ሴት ምዕራፍ ላይ ደርሷል። ቀጣዩ ምዕራፍ ሟቿን ማስነሳት ነው። ቀጣዩ ምዕራፍ እውራኑን ማብራት፣ እንደዚህ እያለ ነው የሚቀጥለው እና ቅደም ተከተሉን በደንብ እንድታዩት ፈልጌ ነው። እና ይህች ሴት ከአስራ ሁለት ዓመት ጀምሮ ደም የሚፈሳት ሴት ነበረች ይልና ቅዱስ ሉቃስ እንዲህ ይገልጠዋል። ትዳሯንም ሁሉ ለባለ መድኃኒቶች ከስራ ማንም ሊፈውሳት አልተቻለውም ይላል። ይቺ ሴት አሁን ባለትዳር ናት። ምንድናት? ይቺ ሴት ባለትዳር ናት። አሁን ይችን ሴት ሲፈውሳት የሚያድነው ይችን ሴት ብቻ አይደለም፣ ትዳሯንም ያድንላታን ማለት ነው። ምኗንም ያድናል? ትዳሯን ጭምር ያድናል ማለት ነው። በጣም ከባድ ነው። አንድ ሴት 12 ዓመት ሙሉ ደም እየፈሰሳት እንዴት ነው በትዳር መኖር የምትችለው? ባለትዳሮች ይህንን አስቡት። ባሏ ይጸየፋታል፣ እሷ ትሰቀቃለች። በጣም ብዙ ነገሮች አሉ። ማህበረሰቡ የሚያገላት አለ። እነዚህ ብዙ ነገሮች አሉ። 12 ዓመት ሙሉ ደምን መቆጣጠር የሚቻለው እንዴት ነው? በምን አይነት ልብስ ነው መቆጣጠር የሚቻለው? በምን አይነት ሁኔታ ነው መቆጣጠር የሚቻለው? ይህቺ ሴት የሄደችበት መንገድ ይታወቃል። ደም እየተንጠባጠበ ደሙ ይታያል። ስለዚህ ምን ሊባል ይችላል? በዚህ በኩል እገሊት አልፋለች። በነገራችን ላይ ስሟ ዮስቴና ይባላል። እስኪ ዮስቴና በሉ። እስኪ ዮስቴና
ስማ ዮስቴና ስለዚህ በዚህ በኩል ዮስቴና አልፋለች ይባላል ማለት ይሄ 12 አመት ሙሉ ደሙን ተቆጣጥራለች ማለት አይቻለም ይሄ ከወርሃዊ ልማድ ጋር የተገናኘ አይደለም በነገራችን ላይ እንደዚህ አይነት ኬዞች ሲያጋጥሙ የቤተክርስቲያን አባቶች የሚወስኑት ውሳኔ ይኖራል ሚከለከለው ወርሃዊ ልማድ ካለ እንጂ ይሄኛው ደም አይደለም ሚከለከለው ለተለያዩ ስርዓቶች ማለት ነው እሱ በተለየ ሁኔታ የሚታይ ነው መቆጣጠር ደሙን እስከተቻለ ድረስ እቺ ሴት ጸበል ልትጠመቁሉ ትችላለች ምክንያቱም የሚፈሳት የመርገም ደም አይደለም የሚፈሰው ብሊዲንግ ጀስት የማህፀን የደም መፍሰስ በተለያየ ምክንያት የሚመጣ እንጂ የሚታወቀው በወርሃዊ ልማድ እንቁላል ሲፈርስ ነው ግልጽ ነው ይሄ ማንም ሰው የሚያቀው ተፈጥሯዊ ጉዳይ ነው ለወር ሙሉ የተጠራቀመው ራሱን ያሳደገው እንቁላል እሱ ሲሟሽሽ ማግኔት የሚገባውን የዘር ሳያገኝ ሲቀር ወይ ደግሞ ለጽንስ የማይሆን ሲሆን ይሟሽሻል ደም ሆኖ ይወርዳል እሱ አይደለም በጣም ሰው ያስለም ይመስለው ማለት ነው እና ይህች ሴት ግን በማህፀኗ በኩል የሚፈስ ግን ኖርማል እግር ሲመታ እጅ ሲመታ አፍንጫ ሲመታ እንደሚፈሰው አይነት ደም የሚፈስ ነው ግን ከባዱ ይሄ ደም ከየት ነው የሚፈሰው ለሴት ደግሞ ያለው ማህበረሰቡ የነበረው አመለካከት ይሄ ቆሻሻ አድርጎ ማየት የተረገመች አድርጎ ማየት በዘመኑ የነበረው በሽታን ሁሉ የኃጢአት ምልክት አድርጎ ማየት ችግር ይህችን ሴት ከማህበረሰቡ እንድትቀላቀል አያደርጋት እና እጅግ በጣም ከባድ ነው እንደምናስበው አይደለም በጣም እንደውም አመጣጣ ደግሞ በጣም የሚያሳዝን ነው ጌታችንን በፊት ለፊቱ መምጣት አልፈልገችም በፊት ለፊቱ ማየት አልፈልገችም ሰው እንዲያያትም አልፈልገችም እሱ አይፈልገችው ተደብቃ እንደምንም ብላ ቀስ ብላ የልብሱን ጫፍ ብቻ መንካት ነው የምኑን ጫፍ የልብሱን ጫፍ መንካት ነው መጎተት አይደለም መንካት ነው ሹልክ ብላ ማንም ሳያያት ምክንያቱም ይቺ ሴት ራሷን የምታስበው የረከሰች ሴት አድርጋ ነው የምታስበው አንዳንድ ሰው አለ እንደዛ የሚያስብ አሁን በሽታ ሲመጣበት ፈተና ሲመጣበት እኔ እኮ የረከስኩ ነኝ የሚል ሰው አለ ሱሪ በመልበሳቸው ቤተክርስቲያን መቅረብ የማይፈልጉ ሰዎች አሉ እኔ ሱሪ ልበሱ ምናምን ለማለት አይደለም ነገር ግን አንዳንዴ የምናስብበት መንገድ የተሳሳተ እንዳይሆን እሱ መጠንቀቅ ያስፈልጋል ራስን ያለመጠን ዝቅ አድርጎ ከእግዚአብሔር ፊት መራቅ ኃጢአት ነው እየሰማችሁኝ ነው ራስን ያለመጠን ዝቅ አድርጎ ከእግዚአብሔር ፊት መራቅ ኃጢአት ነው እግዚአብሔርን ጨካኝ እንደማድረግ ይቅርን ደማይል አድርጎ ማሰብ ሁልጊዜም ማሰብ ያለብን ካለመምጣት ይሻላል እየሰማችሁኝ ነው ካለመምጣት ምን ይሻላል መምጣት ይሻላል ምን ጊዜ በምንም አይነት ሁኔታ ብትሆን ካለመምጣት ከመቅረት መምጣት ይሻላል መጥቶ አስፈልጊ የሆነውን ቦታ ይዞ መቅደስ መግባት አይደለም ምናልባት እነዛ የሚከለክለን ምክንያት ካለ ከአባቶቻችን የተማርነው ስርዓት አለ እሱን መጠበቅ መልካም ነገር ነው ነገር ግን አሁን አንዲት ሴት ሱሪ ለብሻለሁና እያለች ዘላለም ሱሪ እየለበሰች ሱሪ መልበሷንም ሳትተው ቤተክርስቲያንም አልገባም ብላ እንዴት ይሆናል ሁልጊዜ ከመጠለያው ጀርባ እየተሄደ እንዴት ይቆናል በቤተክርስቲያን በኩል አላልፍም ምክንያቱም ሱሪ ለባሽ ነኝ ተብሎ ሱሪውም እየተለበሰ ከቤተክርስቲያንም እየተቀረ ንስሐም ሳይገባ ምግባርም ሳይስተካከል በዛው እንደወጡ መቅረት ምንም ይባል ነው እንዲህ አይነት ሐሳቦችን ማስተካከል ያስፈልጋል ቢያንስ ሱሪ እንደለበሰች መጠለያው ላይ ቁጭ ብላ ራቅ ብላ ቁጭ ብላ ተምራ የሆነ ቀን ቀሚስ መልበስ የሚለው ሐሳብ ይመጣላታል ያን ጊዜ ታስተካክለዋለች ያን ጊዜ መጠበቅ ያለብን እዚህ ሆነ ርቀን አይደለም ወጥተን አይደለም ይሄን ጊዜ የነሳ ጊዜያችንን ማለት ነው መጠበቅ ያለብን ውጭ ሆነ የመቆረብ ጊዜያችንን መጠበቅ ያለብን ከቤተክርስቲያን ወጥተን ቤተክርስቲያን ትተን ከነሳ አባቶቻችን ተለይተን ከወንጌል ርቀን መሆን የለበትም ደህነት ሐሳቦች በደንብ ማየት ያስፈልጋል ናይች ሴት ተጨንቃለች ተሳቀለች ስለዚህ ይህች ሴት ትዳር የነበራት ሴት ናትና ትዳሯን የከሰረች ነው ማለት ምንዋን የከሰረች በጣም ከባድ ነው ትዳርን መክሰር በማህበረሰብ በኩል ያለውን ተቀባይነት መክሰር ማንነትን መክሰር ይሄ ዘመናት እድሜ ምታጌጥበትን እድሜ ይሄን መክሰር ጊዜን መክሰር በጣም ከባድ ነው ይህች ሴት ደግሞ እነዚህ ሁሉ እንድትከስር ያደረጋት የሷ በሽታ አይደለም የማህበረሰቡ መረዳትም ጭምር ነው ብዙ ጊዜ አነሳለሁ የማህበረሰብ አረዳድ ብዙ የሚያከስረው ነገር አለ ብዙ ሰዎች ነው ያከስራል ከአላማቸው ያሰናክላል ከስኬታቸው ያወርዳል ይሄ መተረብ ማሽሟጠጥ የሚባለው በሰዎች ላይ መሳለቅ የሚባለው እነዚህ ነገሮች ብዙ ሰዎችን ያሳብዳል ዘመንን ያከስራል ጊዜ ያከስራል በጣም ጥሩ ሰው መሆን የሚችለው ሰው ገና ሲጀምር መሳቂያ መሆን ይጀምራል በጣም ጥሩ ነገሮችን መስራት ሲጀምር አቤት ገለ ያያችሁት አይደለ እንደዚህ ጀምሮ ተብሎ ይሳቀበታል በጓደኞቹ መሳለቅ ይሆን ይፈራል ጓደኞቹን መቅረብ ይፈራል ስለዚህ ይሸሻል የሚፈልገውንም ነገር ጸጋው ሆኖ ገና ሲጀምር ስለተሳቀበት ያ አይምሮው ውስጥ ይቀረጽና እሱን ማድረግ ይተዋል
ህፃናትን እንዳትስቁባቸው የሚፈልጉትን ነገር በደንብ ወቁ በዛ አትሳለቁባቸው አብዛኛው ነገር ክፍት አድርጉ ይሄ ኃጢያት ያልሆነውንና ወደ ኃጢያት የማይወስዳቸው ነገር እሱን ክራር ሊመቱ ሲጀምሩ በገና ሊማሩ ሲጀምሩ መዝሙር ሊዘምሩ ሲጀምሩ እንደ ቄስ መሆን ሲጀምሩ እየጠመጠሙ አንዳንድ ሰው አለ እኔ ደሞ አንተ ቄስ ልትሆን ነው ብሎ ልጁን የሚገስጽ ሰው አለ በጣም ብዙ የቤተክርስቲያን መንፈሳዊ ነገሮችን እነዚህን ማድረግ ሲፈልግ የቅዳሴ ነገሮችን ሲጀምር እንዴት ቄስ ሊሆን ነው እንዴ ይሄ ልጅ ብሎ የሚከለክል ሰው አለ አንዳንድ ጊዜ ምን እንደምንሰራባቸው አይምሯቸው ውስጥ አናውቅም እና ይቺ ሴት በዚህ የተሳቀቀች ሴት ናት ባለፈው እንደገለጥኩት ጌታ ደግሞ ጌታ በዚህ ጊዜ በኖረበት ዘመን አሳዶ ፈልጎ የተሳቀቁ ነፍሳትን ማግኘት ነው እኔ በጣም ነው የሚገርመኝ የተጨነቁ ነፍሳትን ፈልጎ ያሉበት ድረስ እነሱ መተው ላይሆን ይችላል ያሉበት ድረስ በመንገዳቸው ማለፍ ማለት በእውራኑ ለምሳሌ እነሱ ባሉበት ያልፋን አውቆ ነው በመንገዳቸው የሚያልፈው ከዛ እነሱ ደግሞ ድምጽ ሲሰሙ ማን ነው ብለው ይጠይቃሉ ክርስቶስ ነው እኮ ይላል ከዛ እነሱ ደግሞ ይጮሃሉ የዳዊት ልጅ ሆይ ማረን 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 ሚለውን ድምጽ ያሰማሉ ተጨንቀው የኖሩ ማህበረሰቡ ድቃቂ ሳንቲም ጥሎላቸው ያጥያተኛ ልጅ ብሎ ሰድቧቸው የሚሄድ ሰዎች ናቸው እርሱ ማጠገባቸው ሲያልፍ ይሸታቸዋል ማዓዛው ይማርካቸዋል ናዛይ ዳዊት ልጅ ሆይ ማረን ማረን ሚለውን ድምጽ ማሰማት ጀምሯል ይቺ ሴት እንደዛ ናት በመንገዱ አለፈላት መድኃኒታችን በመንገዳችን እንዲያልፍ የርሱ ቅዱስ ፈቃድ ይሆንልን እዚህ ስንመጣ መንገዳችንን ለሱ እንሰጣለን ያ ማለት ክርስቶስ በእኛ በኩል እንዲያልፍ እንፈቅድለታለን ስንማር ስናስቀድስ ስንጾም ስንጸልይ ስንፈልገው ባጠገባችን ክርስቶስ ያልፋል ሲያልፍ ደግሞ ዝም ብሎ አያልፍም እየፈወሰ ነው የሚያልፈው እያዳነ ነው የሚያልፈው እየባረከ ነው የሚያልፈው ህይወትን እየቀየረ ነው የሚያልፈው እና እዚህ መምጣት እዚህ መሆን ክርስቶስ በመካከላችን እንዲያልፍና የልብሱ ዘርፍ ጫፍ እንዲነካን ይሄ ጥርጥር ደም እሱ እንዲቆም ያደርጋል አገራችን ደም እየፈሰሳት ነው የተለያየ በጣም ብዙ ልትሉ ትችላላችሁ ያቀጥ ማለት አለበት በጌታ ፊት የሚቆምላት ትፈልጋለች የምኩራቡ አለቆች እኔና እናንተ ምእመናን ስለ ሀገራችን በእግዚአብሔር ፊት ቆመን ልክ እንደ መቶ አለቃው መማለል አለብን የልብሱን ጫፍ መንካት አለበት ኢትዮጵያ ደሞ አቀጥል የሚፈሰው እንደሞቻችን ደም የሚፈሰው የህቶቻችን ደም በተለያዩ የሀገራችን ድንበሮች የፈሰሰው የሚፈሰው የታረዱ ካህናት ደም እሱ እንዲቆም ወደፊትም ይሄ ደም እንዲቆም መጸለይ መማለል መጠየቅ ያስፈልጋል ደም ይባለው እሱ ነው ስለ ሌላ ነገር ብቻ አይደለም ማሰብ ያለብን እና አምላካችን ሁላችንንም ይፈውሳል ይህች ሴት በጣም ብዙ ምሳሌዎች አሏት ባጭሩ ላሳያችሁ የሔዋን ምሳሌ ናት የኦሪት ምሳሌ ናት የቤተ አይሁድ ምሳሌ ናት ይህች ሴት የሔዋን ምሳሌ ማለት ይህች ሴት 12 ዓመት ሙሉ ደም ይፈሳት እንደነበረ ሁሉ ሔዋንም ጸበለስን ከበላች በኋላ በየወሩ ድም ተብላ ተረግማለች ስለዚህ ዘመኗ ሙሉ እሷ ብቻ አይደለም ልጆቿ የልጅ ልጆቿ በመርገም ደም ቆይተዋል ይህን የሚያሳይ ይህች ሴት ሔዋንንና የሔዋንን ልጆች ባጠቃላይ ብሉይ ኪዳን ሴቶች አሁን ታሪክ ተቀይሯል አሁን ያለው የመርገም ደም አይደለም የሚባለው ብዙ ጊዜ እንደምንገልጠው የመርገም ደም ሳይሆን የሚባለው የወር አበባ ነው የምትሉት አይደለም ደመ ጽጌ ይባላል በግዕዝ ቋንቋ የአበባ ደም ማለት ነው የአበባ ደም ማለት ለፍሬ ዝግጁ የሆነ ማንነትን የሚያሳይ ማለት ነው አንድ ሴት ይሄ ማንስትሬሽን የሚባለው እሱን ማየት ሲጀምር ለፍሬ ወይም ደግሞ ለጽንስ ወይም ልጅ ለመውለድ ዝግጁ ናት የሚለውን ሐሳብ የሚያሳይ ነው በዚህ ምክንያት አበባ ሲታይ ፍሬ ቀጥሎ ይመጣል ማለት ነው። ቀጥሎ የሚጠበቀው ነገር ፍሬ ነው። ልክ እሱንም ያሳያል። እንጂ የመርገም ደም አዲስ ኪዳን ላይ ክርስቶስ በደሙ ስላጠበው ስላነጻው የመርገም ደም አይባልም። እንግዲህ ይህች ሴት ከዛ ጋር ተደምሮ ነው የመርገም ደም ያለማቋረጥ የሚፈሳት ሴት እንዲህማ የሆነው ኃጢአተኛ ብትሆን ነው ተብሎ ነው የተገመተችው። እና ይሄ የሔዋን ምሳሌ ናት ይህች ሴት ልክ የክርስቶስን የልብሱን ጫፍ ስትነካ የደሟ ምንጭ ደረቀ ነው የሚለው የደሟ ምንጭ ደረቀ ይሄ ማለት የመርገም ምንጭ ክርስቶስ ወደዚህ ምድር ሲመጣ የመርገም ደም ምንጭ እሱ ደረቀ መርገም ተወገደ ማለት ነው ስለዚህ ሴቶች ታሪካቸው ተቀየረ በክርስቶስ ሞት ማለት ነው ይሄን የሚያሳይ ነው ሁለተኛ የኦሪት ምሳሌ ይቺ ሴት 12 ዓመት ሙሉ ደም ይፈሳት እንደነበረ ሁሉ ኦሪት ከተሰራችበት ጊዜ ጀምሮ ከደም ተለይታ አታውቅም የእንስሳት ደም የበግ የላም የፍየል የጊደር የዋኖስ የርግብ ይሄ ደም ይፈሳል እና ኪዳኑ ራሱ ከዛ ደም ጋር የተገናኘ ነው መሰዊያ አለ በመሰዊያው የሚቀርብ ደም አለ
ና ኦሪት ስብታ ጤሳለች ደም ታፈሳል ክርስቶስ ኪመጣ ድረስ ክርስቶስ ከመጣ በኋላ ግን የርሱ ደም አፍሰሶ ይሄን ታሪክ ቀየረው ቀጣለ ማለት የደም አምንጭ ደረቀ ማለት ክርስቶስ ሲመጣ ያ ደም ማፍሰስ እንስሳትን ማረድ ቆመ ማለት ነው ስለዚህ እቺ ሴት ኦሪት ምሳሌ ናት ሶስተኛ የቤተ አይሁድ ምሳሌ ራሳቸው ቤተ እስራኤል ማለት ነው እነሱ ደም ካላፈሰሱ ስብ ካላጤሱ አይሆንላቸውም ነበር ክርስቶስ ሲመጣ ግን በልብሱ ጫፍ ይህንን የደም ምንጭ አደረቀው ማለት ደም ማፍሰስ አይጠበቅባችሁም ብሎ የበግ መስዋዕት የፍየል መስዋዕት የሚሰውቱን ሰዎች ከቤተ መቅደስ ከመኩራብ አባረራቸው ደም ቆመ ክርስቶስ የራሱን ደም አፍሶ ምንም አይነት ደም እንደማያስፈልጋቸው ነገራቸው ቀጣ ለማለት ሱ ነው ይህች ሴት የሔዋን ምሳሌ ይህች ሴት የኦሪት ምሳሌ ይህች ሴት የቤተ አይሁድ ምሳሌ የልብሱ ጫፍ የልብሱ ጫፍ ምን ልብሱ በራሱ የኛ ምሳሌ ነው እየሰማችሁ ነው ያጠቃለልኩ ነው ልብሱ የምእመናን ምሳሌ ነው እስኪ ልብሱ በሉላችሁ የምእመናን ምሳሌ ቅዱስ ያሬድ ይተረጉመዋል አልባሲሁስ ለክርስቶስ መሐይብናን ሙንቱ ይላል የክርስቶስ ልብሱ ምእመናን ናቸው ይላል ታሳውሳላችሁ መስቀል ላይ ክርስቶስ ራቁቱን የተሰቀለው አይደለም ምን ነው የተሰቀለው ራቁቱን የተሰቀለው ራቁቱን የተሰቀለው ግን ልብሱ እኛ እንድንሆን እኛ ለብሷል በሌላ አባባል እኛ ለብሶ ነው የተሰቀለው እርቃን እኛ ምናየው ልብስ አለ መኖር ይሄን ብቻ ነው ቤተክርስቲያን ለብሷታ እርሱ ደግሞ ለቤተክርስቲያን ልብስ ሆኖ ተሰጥቷል ስለዚህ ክርስቶስ ልብሱ እኛን አድርጎ ምእመናንን አድርጎ እኛን ስለለበሰ እርቃኑን ሳያፍርበት ክርስቶስ መስቀል ላይ ራቁቱን ተሰቅሏል ስለዚህ ልብሱ እኛ ነን ልብሱ ቤተክርስቲያን ናት ታጠቃለ የልብሱ ጫፍ ደግሞ የቤተክርስቲያን ጫፍ ነው የማን ጫፍ ነው የቤተክርስቲያን ጫፍ የዙሪያው ማለት ግን ይሄ ዙሪያው ማለት በቁሙ ይሄን መሬቱን ማለት አይደለም ሊቃውንት መምህራን ሰማዕታት ካህናት ዲያቆናት መነኮሳት የቤተክርስቲያን አገልጋዮች አጠቃላይ የልብስ ጫፍ ይባላሉ ይቺ ሴት የልብሱን ጫፍ ነክታ ነው የተፈወሰችው ይሄ ማለት ፈውስ እስከ ዓለም ፍጻሜ ድረስ በመስቀሉ አማካኝነት በአባቶቻችን አማካኝነት በቃሉ አማካኝነት እስከ ዓለም ጫፍ ድረስ እስከ ዘመን ጫፍ ድረስ ማይቆም የሚቀጥል መሆኑን ያሳየበት ነው ስለዚህ የልብሱ ጫፍ እስከ ዓለም ፍጻሜ የሚነሱ አገልጋዮችን የሚያሳይ ነው ልብሱ ቤተክርስቲያን ልብሱ ምእመናንን የሚያሳይ ነው እና ዘወር ብሎ አያት ይላል ማቴዎስ ዘወር ብሎ ማየት በብዙ እንደው ጊዜያችን ስለማይፈቅድ ነው ዞር ብሎ ማየት በጌታችን በመድኃኒታችን በኢየሱስ ክርስቶስ ማየት የምህረት ማየት ነው የምን ማየት ነው የምህረት ነው ቅዱስ ጴጥሮስን ዞር ብሎ አይቶታል ሲክድ 3 ጊዜ ሲክድ ዶሮ 3 ጊዜ ጮኸ ጴጥሮስም 3 ጊዜ ካደ ነይ መጨረሻው ክደቱ ላይ ጌታ ዞር ብሎ ተመለከተው ይላልና ጴጥሮስ ትዝ አለው ለካ አብርህ ይሞታለሁ እየተናገረኝ ነበር እና 3 ጊዜ ዶሮ ሳይጮህ ትክደኛለህ ብሎኝ ነበር አሁን ዞር ብሎ ያየ ያንን ያስታወሰኝ ነው ብሎ ምር ብሎ አለቀሰ እና የጌታ ዞር ብሎ ማየት ጴጥሮስን ንስሐ እንዲገባ አደረገው ዞር ብሎ ማየት ምህረት ነው ዞር ብሎ ማየት ይቅርታ ነው ጀርባውን ከሰጠን ነው አስቸጋሪ የሚሆነው እና ክርስቶስ ጴጥሮስን ዞር ብሎ ያየበት እዚህም ላይ እቺን ሴት ዞር ብሎ አያትና እንዲህ አለ ልጅ ሆይ አይዞሽል ምን ይሆይ ልጅ ሆይ ከዚህ በፊት ነግሬያቸዋለሁ ይሄን ቦታ የትም አታገኙትም ይሄን ቃል ልጅ ሆይ የሚለው ይችን ሴት ብቻ ነው ልጅ ሆይ ብሎ የሚጠራት በእድሜ ይሁን በምን ይሁን እኔ አላውቅም እድሜዋ አልተገለጠም ምክንያቱም 12 ዓመት ሙሉ ደም ይፈሳት ነበር ይሄ ደም መፍሰስ በስንት ዓመቷ ጀመራት የሚለውን ማወቅ ያስፈልጋል እድሜዋን ለመደመር ማለት ነው 12 ዓመት ሲደመር ከዛ ፊት የነበረው እድሜ ለማለት ያ እድሜ አልተጻፈልንም እና ልጅ ሆይ ብሎ የጠራበት ግን ምስጢሩ ማመኗ የልብሱን ጫፍ ነክቼ እኔ አንዳንዶች ሰዎች ይገርሙኛል ይሆነ የሚደርሱበት የመረዳት መጠን አሁን አንዳንድ ሰው አይታችሁ ከሆነ ይሆነ ነገር አድርጎ እንደሚድን የሚያምን ሰው አለ ትምርታችንን የሚረዳበት መጠን አገልግሎትን የሚረዳበት መጠን ቤተክርስቲያንን የሚረዳበት መጠን መጽሐፍ ቅዱስን የሚረዳበት መጠን ህይወትን የሚያውቅበት መጠን ዝም ብላችሁ እንደው ከዚህ ከመንፈሳዊ እንኳን ወጣችሁ በመንፈሳዊ በስጋዊ እይታ ስታዩ አንዳንድ ገጣሚዎች የሚገርሟችሁ ይለው ዓለምን የሚረዱበት መጠን አንዳንድ ጻፊዎች የሰነ ጽሑፍ ሰዎች ዓለምን የሚረዱበት ህይወትን የሚረዱበት ሰውን የሚያውቁበት ማህበረሰብን የሚገልጡበት የሆነ አረዳድ ቀድመው የሚሄዱ ሰዎች አሉ። አሁን ይቺ ሴት ማን ነገራት በልብሱ ጫፍ መዳን እንደሚቻል የልብሱን ጫፍ ነክታ ብቻ ከዚህ በፊት አልተጻፈም ይሄ ታሪክ በቃል ፈውሷል
ተነስ ምነት አድኑሃል ሚሉ በጣም ብዙ ቃላትን ተናግሯል። በልብስ ጫፈወሰ ሚል ግን የለም። እና ይህች ሴት እሱ ሳያያት ከኋላ ሆና የልብሱን ጫፍ ብቻ ነክታ እንደምትድናምላለች። እንዲህ አይነት ሰዎች አሉ። በስደት ሆኖ መዳን እንደሚችሉ የሚያምኑ ሰዎች አሉ። የልብሱን ጫፍ የሚነኩ ማለት እነሱ ናቸው። ከቤተክርስቲያን መገኘት የማይችሉባቸው አጋጣሚዎች አሉ አይደለም? ማስቀደስ የማይችሉበት ሆስፒታል ውስጥ ሆነው ቅዳሴውን መካፈል እንደሚችሉ የሚያምኑ ሰዎች አሉ። ሆስፒታል አልጋ ላይ ተኝተው ሽማ ሆኖ የሚያንቀሳቀሳቸው የሌሉ ሰዎች ሆነው ባሉበት ሆኖ መንፈሳቸው ልከው እዚህ አብረው ጉባኤ የሚካፈሉ ማህሌት የሚካፈሉ የቅዳሴውን ስርዓት የሚካፈሉ ሰዎች አሉ። እንዲህ አይነት የበሰሉ ሰዎች አሉ። በሚገርም ሁኔታ ወርሃዊ ልማድ ላይም ሆነው ቤተክርስቲያን የማይቀሩ ሄጄ በር ላይም ቆሜ ቢሆን አስቀድሳለሁ ብሎ የሚመጡ የልብሱን ጫፍ ነክተው የሚመለሱ እህቶች እናቶች አሉ። አንዳንዶቹ ደግሞ ለጥ ይላሉ። ለምድረ ቤተክርስቲያን ያደርሹ ሲባሉ አባ ንጹህ አይደለሁም ይላሉ። እቺ ምክንያት እናት ለስንፍና ለመተኛት። ግን አንዳንዶቹ ንጹህ አይደለሁም ብለው አይቀሩም፣ በሩን ተሳልም ይመለሳሉ ብለው መጥተው የልብሱን ጫፍ ነክተው የሚሄዱ ሰዎች አሉ። ይሄ መረዳት ከፍ ሚል መረዳት ነው። እና የዚህ ሴት እጅግ በጣም እና ልጅ ሆይ አይዞሽ ይላትና እምነትሽ አድኖሻል ይላል። ምንሽ አድኖሻል? ምክንያቱም በልቧ ይላል የልብሱን ጫፍ የነካው እንደሆነ የዳሰስኩ እንደሆነ እድናለሁ ብላ በልቧ እድናለሁ ብላ አስባ፣ ጌታ ደግሞ ልቧ ውስጥ ገብቶ እርግጠኛ የሆነችበትን የእምነት መጠን ለክቶታል። እሱ ነው ልጅ ሆይ እንዲላት ያደረጋት። እና እግዚአብሔር ሁልጊዜ እገልጠዋለሁ ይህንን በተለያየ ጊዜ ስለገለጥኩት እንዳልደጋግም፣ እግዚአብሔር አይምሯችን ውስጥ ገብቶ የእምነታችንን መጠን ይፈትሸዋል። አምላካችን ሁላችንንም አማኞች እንድንሆን እሱ ይርዳን። ከዚያ ሰዓት ጀምራ ዳነች። ከዚያ ሰዓት ጀምራ ያ ቅጽበት እና በጣም የሚደንቃችሁ ይህች ሴት የምትፈወስበትና ይህች ልጅ 12 ዓመት ሕፃን የምትድንበት ቀን ደግሞ አንድ አይነት ነው። ወደፊት ደግሞ እሱ ጋር ስንደርስ እንመለከተዋለን ማለት ነው። እንግዲህ ሳምንት ከዚህ ቀጥሎ ያለውን ክፍል እንመለከታለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። እነሱን እንደፈወሰ፣ የታመሙትን እንደፈወሰ፣ የሞቱትን እንዳስነሳ እኛንም ከኃጢአት ህመማችን ከኃጢአት ሞታችን እንዲፈውሰን እንዲያስነሳን የእሱ ቅዱስ ፈቃድ ይሆንልን። የሳምንት ሰዎች ይበለን። አሁን እስኪ እናንተ ብድግ ትሉና አሁን ወደ መዝሙር ነው የምንሄደው። ምናልባት ሩቅ የሆናችሁ እስኪ መምጣት የምትችሉ እባካችሁ ወደፊት ለፊት ብትመጡ